በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የኦርቶዶክስ ተዋህዶ እምነት ተከታዮች በሀገርና በውጭ ዓለም በተለያዩ ክፍለ ዓለማት የምትኖሩ ሁሉ እንኳን ከሰባት አጽዋማት መካከል አንዱና ታላቁ ለሆነው ለአብይ ጾም በሰላም አደረሳችሁ። ጌታችንና መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት በገዳመ ቆሮንቶስ ከዘረጋ ሳያጥፍ ከቆመ ሳያርፍ ጾሟል። የመጀመሪያው አዳም ሰይጣን ብላ ያለውን ምክር ሰምቶ በመብል ነው የሞተው። ዳግማዊ አዳም ኢየሱስ ክርስቶስ ደግሞ ባለመብላት በመጾም ነው ዲያብሎስን እምቢ ያለ እያሸነፈ ድል ያደረገው። ጌታችንና መድኃኒታችን ኢየሱስ ክርስቶስ በዛ ጸጋ መሳተፍ ለሱ የሚያስገኝለት ነገር ሳይኖር አድርጎ ፈጽሞ ያሉን ነገሮች አሉ። ተጠመቁ ካለን መጠመቅ አለብን። ቆርቡ ካለን መቁረብ አለብን። ጾሙ ካለን መጾም አለብን። ክርስቶስ ኢየሱስን እንወደዋለን ካለ የተናገረውንም ለመፈጸምና ለመተግበር የምንተጋ ከሆነ ያደረገውን ለመተግበር የማንተጋው ለምንድን ነው? ያስተማረውን በሕይወታችን ለመግለጥ እምንተጋ ከሆነ ከማስተማር አልፎ የኖረውን ሕይወት ደግመን ለመኖር ለምንድን ነው ማንተጋው? ስለዚህ እኛ ኦርቶዶክሳውያን አምላካችን ኢየሱስ ክርስቶስ መርፌ ባለፈበት ክር እንደሚያልፍ ሁሉ አምላካችን ኢየሱስ ክርስቶስ ባለፈበት መስመር ውስጥ እናልፋለን። ተጠመቁ ብሎናል፣ እንጠመቃለን። ቆርቡ ብሎናል፣ ቁርባን መስጠው እንቆርባለን። ጾሙ በጾም ውስጥ አልፎ ዲያብሎስን ድል አድርጎ ባለመብላት ውስጥ የሚገኘውን ክብር በመጾም ውስጥ የሚገኘውን ጸጋ አሳይቶን አስተምሮናል። ስለዚህ እኛም እሱ ያደረገው ይላል የጌታ ቃል ሰምቶ የማይሰማ የጁድ ነጠቃ። እንግዲህ ጾምን የምንጾምበት ምክንያት አለን። መራብ አምሮን እህል አለመብራት አምሮን እህል ጠልተን አይደለም። የምንጾምባቸውን መሰረታዊ ነገሮችና ጾም የሚያስገኘውን መንፈሳዊ ጥቅም ማወቅ ያስፈልጋል። በመጀመሪያ ደረጃ የሚጾም ሰው የኃጢአት ስርየት ያገኛል። የነነዌ ሕዝብ 3 ቀንና 3 ሌሊት ጾመው ጸልየው ነው የእግዚአብሔር ቁጣ ሊመለስ የቻለው። የእግዚአብሔር መዓት በምህረት የተካላቸው በጾምና በጸሎት ነው። ክርስቲያኖች በምንጾምበት ሰዓት ኃጢአታችንን የምንደመስበት፣ የእግዚአብሔርን ምህረት የምናገኝበት፣ የእግዚአብሔርን ይቅርታ የምናገኝበት፣ በቸርነቱ የምንጎበኝበት በረከት ስላለው ምስጢር ስላለው፣ ስለዚህ የሚጾም ሰው የኃጢአት ስርየትን ያገኛል። በጾም በጸሎት እግዚአብሔርን ስንማጸን በአገራችን ላይ የመጣውን መዓት፣ በዓለማችን ላይ የመጣውን መዓት፣ በቤተሰባችን ላይ የመጣውን መዓት፣ በህዝባችን ላይ የመጣውን መዓት፣ መጠነ ሰፊ ችግሮች ሁሉ የሚወገዱት የእግዚአብሔር ቁጣ በምህረት የሚቀየረው ሰው በጾምና በጸሎት ከልቡ ሆኖ እያነባ እግዚአብሔር አምላክን ሲለምን ልብሱን ቀዶ ሳይሆን ልቡን ቀዶ፣ በአካለ ስጋ ብቻ ሳይሆን በአካለ ነፍስ በእግዚአብሔር ፊት ተንበርክኮ በጾምና በጸሎት እንደ ነነዌ ህዝቦች የኃጢአት ይቅርታን ማግኘት ይችላል። ሁለተኛው በጾም የምናገኘው ጥቅም ምንድን ነው? ግርማ ሞገስን እናገኛለን። ኃይልን፣ መከበርን፣ መወደድን፣ መፈራትን የምናገኘው በጾምና በጸሎት ነው። መጽሐፍ አስቴርን ስናነብ ምዕራፍ 4ን የምናነበው ታሪክ ይሄ ነው። አጠቃላይ ታሪኩ አስቴር በወገኖቿ በህዝቦቿ ላይ መዓት መጣባት። ህዝቡ ይለቅ ይጥፋ የሚል አዋጅ ታወጀ። በዚህ ሰዓት ንግስቲቱ አስቴር በወገኖቿ ማለቅ ተከፍታለች፣ አዝናለች። ግን ንጉሱ ጋር ገብታ እባክህ ህዝቤን ይቅርበል ማለት አልፈለገች። መጀመሪያ በጾምና በጸሎት ኃይሏን ማደስና ከእግዚአብሔር ጋር መገናኘት ነበረባት። 3 ቀንና 3 ሌሊት የጣመ የላመ ሳት በላ ማቅ ለብሳ አመድ ነስነሳ እግዚአብሔርን በጾምና በጸሎት ከጠየቀች በኋላ ህዝቡም እንዲጾም ካደረገች በኋላ ንጉሱ ጋር ገባች። በንጉሱ ፊት እሷ አለ ግርማ ሞገስን አገኘች።
ምን ላድርግልሽ ምን ልሁንልሽ ምንድነው የምትፈልጊው የመንግስቴ እኩሌታ እንኳን ቢሆን እሰጥሻለሁ ያላት አስቴር በጾምና በጸሎት እግዚአብሔርን ይዛ ንጉስ ነው ባሌ ነው ይሄን አድርግ ይያዘዋለሁ አይደል ከባለ ከንጉስ በላይ ከስልጣናችን በላይ ከገንዘባችን በላይ ከትምህርት ችሎታችን በላይ የሆነ እግዚአብሔር አለ ንጉሱ ፊት ማንም ንጉሱ ሳይፈቅድለት መግባት በማይችልበት የሞት ቅጣት አዋጅ በሚያሳውጅበት በዛ ሰዓት ንግስቲቱ አካሏ ሞገሷ ግርማዋ ከሆነ ባሏ ይልቅ እግዚአብሔር አለ ብላ የእግዚአብሔርን ኃይል በጾምና በጸሎት ወደ ውስጥ አስገብታ ስትሄድ ሐሳቧ ሁሉ ሰመረ ምን ላድርግልሽ ምን ልሆንልሽ አላት ግርማ ሞገስን በፊቱ እንድታገኝ ይረዳት ጾምና ጸሎት ነው ይላል እኛም በስራችን በኑሯችን በቢሮአችን በንግዳችን በትምህርታችን በማናቸውም ነገር ላይ የበላይነት እንዲኖረን ኃይል እንዲኖረን ስልጣን እንዲኖረን ጾም ጸሎት ለህይወታችን እጅግ አስፈላጊ ነው መፈራትም መወደድም መከበርም በጾምና በጸሎት ኃይልን ማደስ ይቻላል ይላው ሶስተኛው ጾም ለምን በአጋንንት ላይ ስልጣን እንዲኖረን ጾም ይረዳል በመናፍስት ላይ ስልጣን እንዲኖረን ዲያብሎስን እንድናዘው ተነቀል ውጣ ሂድ እንድንለው መናፍስት ሁሉ እንዲገዙልን ከአቅም በላይ የሆነው የማይቻለው ነገር ሁሉ እንዲቻል የሚያደርገው ጾም ነው በማርቆስ 9 ላይ ጋኔን ያዘው ሰው አረፋ እየደፈቀ የሚጥለው ሰው በደቀ መዛሙርቱ ጉልበት ሊወጣ አልቻለም ነበር ከዛ ክርስቶስ ያን ሰው ፈወሰው አዳነው ምን አሉት ይላል ጌታ ሆይ እኛ ይሄንን ሰይጣን እንድናወጣ ያልቻለው ለምንድን ነው አሉት ክርስቶስ ምንድነው ያላችሁ እንዲህ አይነቱ ጋኔን ያለ ጾምና ያለ ጸሎት ሊወጣ አይችልም ይላል ካልጾምን ካልጸለይን ኃይላችንን በእግዚአብሔር ካላደሰን አጋንንትን ማሸነፍ አንችልም ስልካችን እንኳን ቻርጅ ይደረጋል ቻርጅ ሲደረግ ባትሪው ፉል ይሆናል ከዛሳ ሲም ካርዳችን አስገብተን ወደ ፈለግነው ኔትወርካችንን ዘርግተን ማውራት የምንችለው ባትሪው ቻርጅ ተደርጎ በውስጡ አቅም ሲኖረው ነው ያንን ውስጡ ያለውን ዳታውን ማንቀሳቀስ ይችላል ክርስቲያንም ኔትወርኩን ከእግዚአብሔር ጋር የሚቀጥለው እንደፈለገ ብዙ ነገር ማድረግ የሚችለው በጾምና በጸሎት ውስጡን ሲሞላ ነው ካውያው ቅርጽ ማዝያዝ የሚችለው ሶኬቱ ከኤሌክትሪክ ጋር ሲተካ ሲገናኝ ያን ጊዜ ልብሱን ወደፈለገው ቅርጽ ማዝያዝ ይችላል ልክ ክርስቲያንም የፈለገውን ነገር ቅርጽ ማስያዝ የሚችለው ጥያቄዎቹን ሊፈታ የሚችለው በጾምና በጸሎት ብቻ ስንጾም ስንጸልይ የእግዚአብሔር ኃይል ውስጣችን እየሞላው ይላል እኛ ሳንጸልይ እኛ ሳንጾም ሰይጣንን ውጣ በእንደለው ሰይጣን ራሱ አንተ ራስህ ማነው ውጣልን ይችላል በአጋንንት ላይ በመናፍስት በርኩሳን መናፍስት ላይ በቤልሆር ላይ በአስማንዲዮስ ላይ በጥልሚያኮስ ላይ በጽልመት አበጋዝ ላይ በሉሲፈር ላይ በዚህ ዓለም ገዢ በክፉ በነፍሰ ገዳዩና በአስተኛው በዲያብሎስ ላይ ስልጣን እንዲኖረን ከፈለግን እኛ መጀመሪያ በጾምና በጸሎት ውስጣችንን ኃይል እንዲኖረው ማድረግ አስፈልጋል። ሳንታጠቅ የደን ጠላትን ማሸነፍ አንችልም። ሳንሰለጥን ሄደን ከጠላት በላይ ትጥቅ ሳይኖረን ከጠላት በላይ ልምድ ሳይኖረን ከጠላት በላይ ትምህርት ሳይኖረን የውጊያውን ስልት ሳናቅ የጠላትን ምሽግ መስበር አንችልም። ክርስቲያንም የዲያብሎስን ምሽግ ለማፍረስ አጋንንትን ለማውጣት በመናፍስት ላይ ስልጣን እንዲኖረው ለማድረግ በእግዚአብሔር ኃይል ብርቱ ሆኖ ለመታየት ከስም ሁሉ በላይ በሆነው በታላቁ ስም በኢየሱስ ክርስቶስ ስም አጋንንትን ለማሸነፍ መጀመሪያ ጾም ጸሎት ያስፈልጋል። ያለ ጾምና ያለ ጸሎት በመናፍስት ላይ በማናቸውም ነገሮች ላይ የበላይነትን ማወጅ አይቻልም። ሌላው በአራተኛ ደረጃ የምንጾመው ለምንድን ነው ብለን ስናይ ፈቃደ ስጋችንን ለፈቃደ ነፍሳችን ለማስገዛት። ይሄ ስጋችን ተው የሚለው ፍሬን ልጓም ከሌለው ነፍሳችንን ይዞ ወደ ኃጢአት ወደብ ለማድረስ እጅግ የተመቸ መርከብ
በመሆኑም ቤተክርስቲያናችን ፈቃደ ስጋችን ለፈቃደ ነፍሳችን ለማስገዛት ያስችል ዘንድ እንጾማለን እንጸልያለን። መኪና ፍሬን አለው ፈረስም ልጓም አለው። ይሄ ስጋችን ካልተገራ ካልደከመ ተው ካልተባለ የሰውነት ነፍሳችንን ሁሉ ጊዜ ወደ ኃጢአት ሊወስዳት ስለሚችል ፈቃደ ስጋችንን ለፈቃደ ነፍሳችን ለማስገዛት እንጾማለን። ስጋችንን እንቆንጠዋለን፣ አትበላም እንለዋለን። የመጀመሪያው ሰው አዳም በመብል እንደሞተ እናውቃለን። ሁለተኛው አዳም ዳግማ አዳም ኢየሱስ ክርስቶስ ባለመብላት መጥቶ ዲያብሎስን ድል እንዳደረገ እናውቃለን። በምንጾምበት ሰዓት ፈተናው ብዙ ነው ብዙ ነው። ቁርሳችንን አንበላም ስንል መጀመሪያ ላይ የምናገኘው ሰይጣንን ነው። ብላ ይርባሃል ያማሃል፣ አንተ ብቻ ጾመህ እንደው ልትጸርቅ ነው ወይ እነገለ የበሉ አይደለም እያለ መልመጃ አንድን ያመጣል። ያንን ፈተና ካለፍን ወደ ቀጣዩ ክፍል እናልፋለን። ወደ ቀጣዩ ስድ ክፍል ስናልፍ ለክብርም በቃለን ማለት ነው። ስለዚህ ይሄንን ፈቃደ ስጋችንን ከአቅም በላይ ሆኖ ነፍሳችንን ወደ ኃጢአት ይዟት እንዳይሄድ ተው ብለን የምንቆነጥጥበት የምንኮረኩምበት ልጓም ነው ፍሬን ነው። ፍሬኑ የተበጠሰ መኪና ሲቆም እንጂ ሲሄድ አያምርበትም። ፍሬኑ የተበጠሰ መኪና ነዳጅ ከተሰጠው የባሰ ግጭት ይገባል። ስጋችንም ሁል ጊዜ በምቾትና በድሎት ብቻ ከኖረ ሁል ጊዜ ነዳጁን እየሰጠን ከሄድን መጨረሻው መጋጨትና አደጋ ነው፣ መሞት ነው። በመሆኑ ስጋችንን ቆንጠጥ አድርገን ረጋበል ቆምበል የምንልበት የጾም አዋጅ በቤተክርስቲያናችን አለ። ስጋን አድክመን ነፍሳችን የምንጠቅምበት ስንደክም የምንበረታበት ኃይል የምናገኝበት ማለት ነው። አምስተኛው ለምን ጾማለን ስንል ለሌሎች ሰዎች እንድናዝን ለተራቡ ሰዎች እንድናዝን ይረዳናል ጾማችን። እስከምንድነው ክርስቲያን መጾም ያለበት? አፉ እስኪመረው ድረስ አፉ ምሬት እስኪሰማው ድረስ ይጾማል። ለምን? የተራበ ሰው ሲያይ ረሃብ ምን እንደሆነ አውቆ እንዲያዝንለት። ሳይርበው የሚበላ ሰው ረሃብ እንዲያውቅ አይችልም። በችግር ውስጥ ያላለፈ ሰው ለችግረኛ ሰው ማዘን አይችልም። በመከራ ውስጥ ያላለፈ ሰው መከራ ሲነገረው መምከር አይችልም። ተምሮና አንብቦ መምከር ይቻላል፣ ነገር ግን የተሻለውና ጥሩ ነገር ኖሮ መምከር ነው። ከመሆን ውስጥ የወጣ ምክር ሆኖ ከማለፍ ውስጥ ችግርን መከራን አይቶ ከማለፍ ውስጥ የወጣ ምክር ጥሩ ባልኖሩበት እንደ መምከር ትልቅ በደልና ትልቅ ኃጢአት። የህመም ህጎችን ግን አልፈን ችግርን አልፈን መከራን አልፈን ስቃይን አልፈን ከሆነ በዚህ ችግር ውስጥ የሚያልፉ ሰዎችን ስናገኝ በጣም ለመረዳት ቅርብ ነን፣ ለማዘንም ልባችን ቅርብ ነው። ለምን? በዛው ስላለፍን ማለት ነው። ክርስቲያንም እስኪርበው አፉ እስኪመረው ድረስ ይጾማል። በዛ ነገር ውስጥ በዛ ህመም ውስጥ ስላለፈ በዚህ ህመም ውስጥ ረሃብ ምን እንደሆነ በረሃብ አለንጋ ለሚቀጡ ቅዱስ ዳዊት እንዳለው ከረሃብ ሰይፍ ይሻላል ይላል። በረሃብ የሚቀጡ ሰዎች ረሃብ ጊዜ እንደማይሰጥ ረሃብ እጅግ በጣም እንደሚያሰቃይ ረሃብ እጅግ ክፉ እንደሆነ የምናውቀው እኛም እስኪርበን ድረስ ጾመን ስናየው ነው። ለካ ረሃብ እንዲህ ነው ብለን የረሃብን ህመም አውቀን በረሃብ በጥማት በእርዛት ለሚሰቃዩ ሰዎች ለማዘንና እጃችን ለመዘርጋት ለበጎ ስራም ለመነሳሳት ይረዳናል። በስድስተኛ ደረጃ የምናየው ክርስቲያኖች ለምንድን ነው ምንጾም? እንደው መንፈሳዊውን ጥቅም እንተው ወደ ስጋዊው እንኳን ብንመጣ ክርስቶስ በእርግጥ የነፍስ እረኛ ብቻ አይደለም፣ የስጋ እረኛም ነው። ስጋችን ቆሞ ሲሄድ፣ ስጋችን ጤናማ ሲሆን እንጾማለን፣ እንጸልያለን፣ እናስቀድሳለን፣ እንሰግዳለን፣ እንዘምራለን፣ እናመልካለን፣ ስራ እንሰራለን፣ ልጆች እናሳድጋለን፣ ሰው እንረዳለን። በመልካም ስራ ሁሉ እግዚአብሔር በፈቀደው መልካም ስራ ሁሉ ለመሰማራት ስጋችንም ጤናማ መሆን አለበት። ክርስቶስም በዘመኑ ህሙማነ ስጋን በተአምራት ህሙማነ ነፍስን በትምህርት ይፈውስ ነበር ሲል ክርስቶስ ስጋም ታሞ ስጋም ተጎሳቅሎ እንዲቀር የፈቀደ አምላክ አልነበረም ማለት ነው። ስጋንም ይረዳ ነበር ማለት ነው። በመሆኑም ጾማችን ነፍሳችንን የሚረዳውን ያህል ስጋችንም ይረዳዋል። ዛሬ በምድር ላይ ያሉ ሰዎች እነዚህ
ቬጀቴሪያን ነን የሚሉ ሰዎች ስጋ አንበላም ብለው በመድር ላይ ረጅም ዘመን ለመኖር የሚያስችላቸው ያለ መብላት መስመር ሲከተሉ እኛ ደግሞ በእግዚአብሔር ቤት ለዘላለም ለመኖር የሚያስችለን በረከተ ስጋ በረከተ ነፍስ የሚያሰጠን ጾምን አምነንበት ለምንድን ነው የማንጾም? ሰው በጾም ውስጥ አይታቻቸው ከሆነ የሚጾሙ ገዳማውያን አባቶቻችን እናቶቻችን በ80 አመታቸው በ70 አመታቸው ከወጣቶች የበለጠ ይሮጣሉ ጋራ ይወጣሉ ቁልቁለት ይወርዳሉ አይደለም ለነፍስ ለስጋችንም አላስፈላጊ ስብ ተከማችቶ በደም ግፊት በስኳር በኮሌስትሮል በተለያየ ነገር እኛን ስጋችንን ሊጎዳ የሚችለው አደጋ ሊያመጣብን የሚችለው ነገር ሁሉ መከላከል የሚችለው በመሆኑም ለነፍስ ብቻ ሳይሆን ለስጋም ጭምር ጾም ለሰው ልጆች እጅግ ረጅም አመት ለመኖር በጤና ለመንቀሳቀስ ስራን ለመስራት ልጆች ለማሳደግ የተቀላጠፈ አኗኗርን ለመኖር የሚረዳቸው ጾም ነው። ጾም በነፍስም በስጋም የሚረዳ ነው ማለት ነው። ይህ ማለት ግን ስጋዊ ጥቅምን ማዕከል አድርገን ብቻ ለመክሳት ስብ ለማጥፋት እንጾማለን ማለት ግን ተገቢ እኛ ለነፍሳችን አስበን በሚንጾምበት እኛ የሰማይ በረከት አስበን ስንጾም እግዚአብሔር የስጋውን በረከት ይሰጣል። አስቀድማችሁ ጽድቁንና መንግስቱን ፈልጉ የቀረው ሁሉ ይጨመርላችኋል። እኛ ትልቁን ነገር ስናስብ እግዚአብሔር ደግሞ ትንሹን ነገር ያስብልናል ማለት ነው። ነገር ግን ስጋዊ ትርፍን መጠጥም አንጠጣው ጨጓራችን ጉበታችን እንዳይነካ ብለን ከሆነ ትክክል አይደለም። የእግዚአብሔር ህግ ነው አጠጣ አትስከር ይላል ብለን አክብረነው ከሆነ ግን ልክ ነው። ምክንያቱም በስሌት የሚሄድ ጾም መሆን የለበትም በእውነት በእውቀት በመንፈሳዊ ብስለት እንጂ። I'm